ቤተሰቦቻችን እንዴት ናችሁ? ይኸው እንደምታዩን ሰብሰብ ብለን ባንኮክ ላይ እንገኛለን። በሰላም እነ ቲጂ፣ ሄሩዬ፣ አናኑ፣ ሶሊ እና ሌላ የሚረዱን የራሳችን ሆኑ ቤተሰቦች ገብተዋል። አብረው እንግዲህ እንገኛለን፣ አብረን እንገናኛለን። እሷም የተቀበላችን እህታችን ከዚህ ከታይላንድ ናት። ትላንትና እኔ ቪዲዮውን ከለቀኩ ጀምሮ እንግዲህ መልካም ምኞቶቻችሁን በሙሉ ስትገልጹልን ለነበራችሁ እናንተ ውድ ደጋግ ኢትዮጵያውያን በሙሉ ክብረት ይስጥልኝ። አሁንም ከእኛ ጋር ሆኑ። እንግዲህ ነገ ወደ ሕክምና ቦታ እንሄዳለን፣ እንጀምራለን ስራችንን። እንግዲህ ጠቅለል አድርገን ነው የምናቀርበው። በየቀኑ እየመጣን እንዲሆን እንዲሆንም ብለን አንላችሁም። ያው እኛም ጋር ያለ ጫና ስለሚኖር ጠቅለል አድርገን ግን እንነግራችኋለን። በጸሎት አሁንም ከኛ ጋር እንደምትሆኑ ተስፋ አደርጋለሁ። ቲጂዬ እንኳን ሰላም መጣሽ እህቴ። ያለው ነገር እንዲያችን ንገሪልን። እሺ፣ እንኳን ደህና ቆየሽኝ ውድ እህቴ። ባለፈው ቪዲዮ እንደነገርኳችሁ ራሄል ቀደም እንድናመጣ እዚህ ነገሮችን አመቻችታ በጥሩ ሁኔታ አቀባበል አድርጋልናለች። በዚህም ደግሞ እንደምታዩት ደግሞ እሷም በሀገሯ ቆንጆ አቀባበል አድርጋልናለች። ሌሎች ደግሞ ጥሩ ጥሩ ወንድሞች እህቶቻችንም እንደዚሁ አድርገውልናል። በተደረገልን አቀባበል እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ከዚህ በኋላ ደግሞ ማለት የምፈልገው እስካሁን ድረስ ከጎናችን የነበራችሁ ኢትዮጵያውያን አሁን ድረስ በስተመጨረሻ ደግሞ እግዚአብሔር በመልካም ሕክምናችንን አጠናቅቆ በደስታ እንዲያገናኘን በጸሎት እንዳትለዩን እባካችሁን። ይህንን የቤት ስራ ለሁላችሁም ሰጥቻለሁ። እግዚአብሔር ይስማን፣ በሰላም በደስታ ያገናኘን እላለሁ። እግዚአብሔር ይስጥልኝ። አሜን። አብረስጠን። ሄሩዬ፣ ሶልዬ የምትሉት ነገር አለ? ገብተናል። እናመሰግናለን። እንወዳችኋለን። እንወዳችኋለን። በጸሎት አስቡን። በጸሎት አስቡን። እናመሰግናለን። እሺ። እንግዲህ እንደሚታወሰው ለእነዚህ ልጆች ህክምና እያንዳንዱ ኢትዮጵያዊ በሀገር ውስጥም ያለ በውጭም ያለ የራሱን አስተዋጽኦ አድርጓል። ከጸሎት ጀምሮ ገንዘብ እስከ ማዋጣት የተቻለውን ሲያደርግ ቆይቷል። እንግዲህ በስተመጨረሻም ማድረግ ያለብንን ዝግጅት ሁሉ ጨርሰን አሁን ወደ ባንኮክ ታይላንድ ዛሬ እንሄዳለን፣ ጉዞ እናደርጋለን። አሁንም ለኢትዮጵያ ህዝብ አደራ ማለት የምፈልገው ነገር የመጨረሻ የምንሰጣችሁ የቤት ስራ በጸሎት እንዳትለዩን ነው። በጸሎታችሁ አስቡን። የተሳካ ህክምና አድርገን እንድንመጣ አደራ እንላለን። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። እንወዳችኋለን። ለዚህም ደግሞ ቀደም ብላ ራሄል በባንኮክ ሄዳ የሚያስፈልገውን ሁሉ ዝግጅት ጨርሳ እየጠበቀችን ነው። የህክምናውን ሂደት ሀሳብ ከማመንጨት ጀምሮ ያስጀመሩት ራሄል ሞገስ ከነ ልጇ ከዮዳይ ጋር እንዲሁም ደግሞ ቴዎድሮስ አብዲሳ ከስዋዚላንድ ሲሆኑ እነሱ ይህንን ነገር በማስጀመር በጣም ብዙ ኢትዮጵያውያን ደግሞ ከጎናችን ሌሎች ኢትዮጵያውያን ተጨምረውበት ሁሉም ኢትዮጵያዊ ከጎናችን ሆኖ እዚህ ለመድረስ በቅቷል ማለት ነው። እና ሁላችሁንም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። በሰላም ተመልሰን ደግሞ ድጋሚ በደስታ ከኢትዮጵያ ህዝብ ጋር ደስታችንን እንድንካፈል እግዚአብሔር ይርዳን።